እዝመጽ ወለዶ መጽዩሎ ተንሱ በዓጀብ ምቀበሎ ሃየ በትዝርድኦ ዝፈልጦ መርሓባ ብድሓን ምጻእ ዌልካም ቪልኮመን ቤንቬኑ ቤንቬኑ ተንበሎ ዓቦ ንግበር ሓቦ ማያውዒና እግሩ ንሕጸቦ ነብላዓዮ ነስትዮ ነጽግቦ ነማምቆ ጋብን ደርቦ ነሰንዮ ነኽብቦ በትሩባ በትጎቦ ምስ ዓበየ ኽዓጅቦ ይምሃር የጽንዓዮ የንብቦ እቲ ባህሊ እቲ ታሪኽ ዓደቦ ዓደረኻ ንብሎ ንላቦ ዓደረኻ ኣሕሊፍካ ኸይትህቦ ንሓላፍ መገዲ ንወደቦ سلام كما يتوعلو كبرات تخاتلتي مستيات بيتنا لومي 28 تكمتي 2021 نيو كابزي اف كتما اندرنبرغ زركب ستريو مستيات بيتنا بغاتتانا بفرانكفورت ناب كبروم داموس دويل لخو امبونتو هاوس كاب فرانكفورت ابز غرب اوان حدش مدب سريع لو ات مدب انتهيو تايز علمي كخون كبروم كجلصلنا ايو كبروم انقع بدحان متخانا بمستيات بيتنا فقاريني اسلا زخون تامساي كتزارب اقديمي مسكنكا كما يوعلكا سلام زاك حوي انا ونبلي بي مسكنكا مجمرتا تقبرو زلخا خلو مقابة عام زلنا ني ارتراوي ميديا وكيلكا تقبرو زلخا خلو سراحة بتعام خاب زي مسكنو خان زلنا وخاني زعندل سلزهاب كان انا ونبلي مسكنكا thank you ربو امو لومي بزعبا بونتو هاوس كاب فرانكفورت ادالي بوزالو مدب انتاي مخانو نمعاس كم استحسبة كت نقراني يا تي مدب كم تتفلط او كل جيزي كم تي انا كرم حج استقبر حفشاوي سراحاتي زخون زولو مالت حفشاو صراحت كل لك اخله قلت ماي ديمونستريشن السخاون زنبر قالو بزحلف بزحات ماي ارتراوي ميدياتا استساتفوني ابليبيان قالوت ماي افريكا هاجرات نزلوا يحواتنا نابو حس بوتانا يمقعزوم ماي هيوتهم وحسنت امركاب افقدو منغستاوي تكالاتن حزب خعزو زخيلن منغس خعزو زخيلن سلام او سلفتات كبركن حدا خابتم ارترا ان ارترا ميريتا توكيلو ماتي سلام او سلفنا اي فرانكفورت ستا تفون مسخا حدا نيركا بس قام مسغنا كايفوتو شم كله مالتي ازي دما مقصلتانا تو خينو ماما افريكا از بليدينغ وي دما اغورنا افريكاس تي دمي ازلا وي تنبع ازلا بزبل ارستي نخلمتم ارتراويان تراي زيكونه نبمول ام اب ليبيا يكون كالوتا غرات من افريكا زساقي زلو افريكاويان حوات بحنساب تدميرنا ناب حدا وحس بوتا زغعزلو ويدماني وحسنات زرخبلو منقد مفطار زعلم ايو نعلت لك عزم زلو عربي نعلت حموشت ورح عسرت حدا كتشحن أسران حدن ساعة عسر تسلستوي ساعة حدد حرق أتري زي جمر مدى بيخونا اللو مالتي سلازي أتي سلام واصل في عب ليبيان زركبو عب ساقم زركبو إيرتراوين سدة ثنياتات عمل كيتو بنكا بأفريكا درجة زقبر سلام واصل في مالتي سلازي عب ليبيا زساقه يزلو إيرتراوين ترح زيكونو ኢትዮጵያውያን ምን አለው ሶማላውያን ምን አለው ናይጄሪያውያን ምን አለው ደቀ ጋናውን ከሎ ቆሎ ደቀ ብዙሓት አፍሪካውያን ሀገራትም አብሊጋዝ ሳቀይ ዘለው ስለዚህ እቲ አብ ሰልፍ ዝመጽ ሰብት ዓዲም ዘለ ሰብ ነዘም ኩሎም አፍሪካውያን ወኪሉ ኤርትራው ጥራህ ዲ ቆጽ ዘለው ወይስ ንመኒኹም ዓዲምኩም ዘለኹም ያ ذاك حال كانت فلطة وبنت هاوس نحنا نقبرون اتفتات قلة بقيت تتاوالا عن ارتراوين إذا قل قل يخون قل اتي سرحو ويتا اقل قلوتو نخلو افريك او وي نخلو سدتين يعني نخلو اب ساقام زلو باب درجو وي باب عغمو حقز فتن بلاتفورمي كانت فلطة سلازي نازي ناي على تحموش زقبر دومنستريشن دماني بزتخالو من قدي بزتخالو متن والاقا بي ارتراوين تدالو قن ارتراوين ترا يكونو ناب تسقايز اللو ايتيوبياوين اللو همزبالكاو سومالاوين اللو
ደቂ ካሜሩን አለው ደቂ ሴኔጋል አለው ደቂ ናይጄሪያ አለው ደቂ ቻድ አለው ሕጂ አብ ሊቢያ ኤርትራውያን ጥራይ ኮኑ ዘለው ስለዚህ አብዚ ሰላማዊ ሰልፊ ድሓር ብኩሉ ነገሩ እቲ ማማ ኣፍሪቃ ኢዝ ብሊዲንግ ገለ ከምዚ ኣፍሪቃ ሲ ትደሚኣ ዘላ ገለ ተቓል በዓሉ ዋላ እቲ ሲ ብጣዕሚ ናይ ብሓቂ ብኩሉ ነገሩ ኣብነት ተሪእኸዮ ንሕና ኤርትራውያን ከምዚ ትሪኦ ዘለካ ካብ ውሽጢ ሃገር ጀሚርካ መንገዲ ኣብ ሊብያ ኣብ ማእከላይ ባሕሪ ኣብቲ ዝኣት ዓድታት እውን ብዙሓት መንእሰያት ኣይቀሰኑን ገለ ኢትዮጵያ ከምዝ ትሪኦ ዘለካ ሶማል ደቡብ ሱዳን ሱዳን በዓላ ክንንታይ ህውኮትን ነውፅን የጋጥም ኣሎ ከም ኣህጉር ከከምኡ ክትከውን ዝግባእ ኣህጉር ድያ ማለት ናይ ብሓቂ እቲ ሙሉእ ናቸራል ሪሶርስ ዝተዓደለት ንነብሳ ኮይናስ ንካልኦት ከተካፍል ዝግባአ ኣህጉር ሲ ከምዚ ኢላ እናንብዐት ከላ ንሕና ድማ ፋሕፋሕ ኢልና ፃውዒትና እንተወሓደ እንተወሓደ ስነቶም ኣብ ሽግር ዘለዉ ኣሕዋትና ነቶም ኣብ ሽግር ዘለዎ ኣፍሪቃውያን ኖት ኦንሊ ኤርትራውያን ኢልና ጥራይ ከምዚ ብኡቡንታዊ ስለዝተዳልወ ኣብኡ ድማ ዝበዛሕና ኤርትራውያን ስለ ዘለና ኮርስ ኣለው ኢትዮጵያውያን ኣለው ሱዳናውያን ኣለው ገለ ደቂ ጋና እውን ኣለው ዝሓብሩና ኣብ ዝተፈላለየ እዋናት ማለት እዩ ብዓብኡ ድማ እቶም ዶቸ ኮሚኒቲ ኣለው ማለት እዩ ስለዚ ናይ ዝተፈላለና ሕብረት ናብዚ ዘለና እዞም ኣብዚ እውንቲ ሃውስ ንነጥፍ ሰባት ማለት እዩ ስለዚ እዚኣቶም ተኣኪብና ሲ ነዞም ኣብ ሊብያ ዝሳቀዩ ዘለው እዞም ብዝተፈላለየ ከምቲ ቅድሚ ሕጂ ክግለፅ ዝፀንሐ ኣብነት እቶም ናይጀርያውያን ዘገልግልሉ ዕላማ ኣሎ ነቲ ስክላቨራይ ወይቲ ስሌቨሪ ዓይነት ጉልበታዊ ስራሕ ገለ ማለት እዩ እቶም ኤርትራውያን ልዑል ናይ ወፃኢ ሸርፊ ንከምፅሎም ገለ ነዚኦም ኩሎም ብሓደ ድምፂ ኣነ ስኻ ኣብ ገዛና ኮይና እንተጥዒሙና እንተኸፊኡና ክላ እንታይ ለውጢ ከምፅአ ክላ እንታይ ለውጢ ከተምፅአ ገለ ካብ ምባር ሓሊፍና ምናልባት ድምፀይ ድምፅካ ድምፂ ሓፍተይ ድምፂ ሓወይ ድምፂ ጎረባብተይ ተኣኻኺቡ ሲ ነታ ንኣሕዋትና ቆሊፋ ሒዛቶም ዘላለይ ከቶስ ክዕንዋ ይኽእል እዩ ስለዚ ብሰላም ድማ ናብ ካልኦት ሃገራት ክሰጋገሩ ይኽእሉ እዮም እንተዋሓደ እንተዋሓደ ከዓ ነቲ ዘለዎም ግዜያዊ ፀቕጥን ግዜያዊ ሽግራትን ሞትን መቑሰልትን ናይ ኣፍሪቃውያን ኣሕዋትና ዝጎድለሉ እዩ ስለዚ እዚ ድማ ብከመይ ክንገብሩ ኢና ሓሲብና ዘለና ዳርጋ ናብ ኩለን ኦርጋናይዜሽንስ ኣብዚ ጀርመን ወይ ኣብ ከባቢ ፍራንክፈርትን ከባቢኣን ዘለዋ ናይ ፅሑፍ መልእኽቲ ተሰዲዱለና ኣሎ ብከምዚ መልክዕ ብቪድዮ እውን በብቲ ዝመልኮ ሰብ ቋንቋ ክብል ተሓሲቡሎ እዚ ደቂ ሱዳን ብቋንቋ ዓረብ ደቂ ናይጀርያ በቲ ቋንቋ ናይ ዓዶም ደቂ ካሜሮን ከምኡ ኢትዮጵያውያን ከምኡ ሶማላውያን ከምኡ ኤርትራውያን ከምኡ ብዝተፈላለየ መልክዑ ማለት እዩ ኣፊት እቲ ቤተ መንግስቲ ናይ ፍራንክፈርት ኮይና ውህሉል ድምፂ ኣፍሪቃውያን ኣስምዕናስ ነታ ቆሊፋቶም ዘላለይ ኬቶ ንዓኣሲርና መፍትሓ ንረክበሎም ንኸውን ኢልና ተስፋ ንገብር ኣለና ኩላትና ድማ ካብ ገዛና ንሓንቲ መዓልቲ ንትምህርትና ንሓንቲ መዓልቲ ንስራሕና ከም ሞባእ ወይ ከም ዕሽር ነዞም ኣሕዋትና ምክንያቱ ብሂወት ክትነብር ከለኻን ሂወት ኣብ ወጥሪ ወይ ኣብ ናይ መወዳእታ ናይ ሞትን ሕየትን ክትከውን ከላን ብፍላይ እቶም ብሳህራን ብሊብያን ብማእከላይ ባሕርን ዝሓለፍና መንእስያት እዚ ንኩሉ እዩ ብሓፈሻ ግን ብፍላይ እቶም ብሳህራን ብሊብያን ብማእከላይ ባሕርን ዝሓለፍና ብሱዳን ብኢትዮጵያ ብዝተፈላለዩ ሃገራት ዝመፃእና መንእስያት ናይ ብሓቂ እቲ ስቃይ ምክራን እንታይ ከም ዝመስል ወዲ ሰብ ኣብኡ ኮይኑ እንታይ ከም ዘድልዮ ናይ ብሓቂ ርኢናዮን ንፈልጦን ኢና ስለዚ እቶም ኣብኡ ዘለዉ ብቐጥታ ሓወይ ወይ ወዲ ሓትነይ ዘይክህሉ ክእል እዩ ወይ ወዲ ሓወይ ዘይክህሉ ክእል እዩ ግን ብቐጥታ ሓደ ኤርትራ ኣለዉ ብቐጥታ ሓደ ኢትዮጵያ ኣለዉ ብቐጥታ ሓደ ሶማላ ኣለዉ ሱዳናዊ ብሓፈሻ ማማ ኣፍሪቃ ኢዝ ብሊዲንግ እዚኦም ዝነብዑ ዘለዉ ኣካል ናዮም ዝነብዑ ዘለዉ ይሕዋት ናዮም ስለዚ ሓንቲ መዓልቲ ዕሽር ኣነ ስኻ ኣብ ድሓን ኩነታት ክንህሉ ንኽእል ኢና ግን
ካብቲ ኩሉ ሕሉፍ ናይ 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 ኣእምሮ ጥበብ ካብቲ ኩሉ ሕሉፍ ክእለት ካብቲ ኩሉ ንረኽቦ ዘለና ፀጋታት ገለ እታ ንሞተላ እንታ ተጋጥመና ኣብ ሂወትና ናብ ቅድሜና ናይ ንፈልጣን ኢና። ስለዚ እዚኦም ግን ብዓብኡ ብመላእከ ሞት ተጋሪዶም ኣለዉ እዞም መንስያት እዚኣቶም። ስለዚ ነዚኦም ከመይ ጌርና ናብ ዝሓሸ መንገዲ ከነምፅኦም ኩላትና ኣፍሪቃውያን ድምፂ ኣፍሪቃውያን ውፅዓት ኣሕዋትና ኮይንና ምቃውሕ ሕሶሞም ክስበር ወይ ክንበትኮ እዩ ዘሎ ተፃዕሪ ዘካሕወዩ ፅቡቅ እሞ ኣነ ከምዝመስለኒ ብተናፀል ኣብ ፍራንክፈርት ንክልተ ግዜ ተገይሩሎ ሰላማዊ ሰልፊ ኣብ ካልኦት ከተማታት ናይ ጀርመን ከም ሙኒክ፣ ከም ሽቱትጋርት፣ በርሊን፣ ሃምቡርግ ብዙሕ ሰላማዊ ሰልፍታት ተካይዱ እዩ። እዚ ናይ ፍራንክፈርት ሕጂ ተሓሲቡ ዘሎ ፍልይ ዝገብሮ ነገር ብጥምረት ንኣፍሪቃውያን ምስ ኣፍሪቃውያን ኮንካ ብሓባር ዝግበር እዩ ሞ ምናልባት እቲ ድምፂ ናይ ብዙሓት ሃገራት ስለዝኮነ ዝያዳ ተሰማዕነት ክህልዎ ይኽእል ኢለ ይግምት። ስለዚ እቲ ኢልካዮ ዘለካ ሰላማዊ ሰልፊ ከም ፅባሕ ዓርቢ ዕለት 5 ወርሒ 11 2021 ሰዓት 13 ኣብ ከተማ ፍራንክፈርት እዩ ክኸውን ማለት እዩ። ፅቡቅ ኣብቲ ሰላማዊ ሰልፊ እንታይ ዓይነት መደባት እዩ ክቐርብ? መደረታት ክቐርብ ድዩ? ዝተፈላለዩ ቋንቋታት ዝመሓላለፍ መልእኽቲ ክህሉ ድዩ? ሰባት ኣብኡ ዝተዓደሙ ኣፍሪቃውያን ኣለዉ ድዮም? ከመይ ኢኹም ሓሲብኩምዎ ዘለኹም? እዎ ብትኽክል ልክዕቲ ከምቲ ዓንቲ ዝገለፅ ኩልካ ኣብታ ፊት ቤተ መንግስቲ ቀዲሙ ናይ ቴክኒክ መደባት ገለ ኩሉ እቲ መደብ ተሰሪዑ ወፂኡ ናብ ኩለን ዝምልከተን ማሕበራት ናብ ኩሎም ዝምልከቶም ኣፍሪካውያን ይኹኑ ኤሽያውያን ዋላ ጀርመናውያን ኦርጋናይዜሽናት ናብ ኩሉ ተላኢኩሎ ፃውዒት እንደገና እቶም መንእስያት ንኣብነት ብቋንቋ ዓረብ ዝገብሩ ቋንቋ ዓረብ ብጀርመን ከምኡ ብትግርኛ ብምሓርኛ ኣብ ዝተፈላለየ ንኩሉ ዝርግሑ ኣለና ማለት እዩ። ሕጂ ንሕና ከም ኢኒሽቲቭ ወይ ከም ተበግሶ ወሰድቲ ኢና እውን ተሃወስ እምበር ኣብኡ ኩሉ ዓይነት ሰብ ተዓዲሙ ዘሎ ከምዝብለካ ሱዳናውያን ኣለዉ ብጣዕሚ ኣክቲቭ ዝኾኑ ከምዚ ኣብ ኡቡንቱ ፓሽን ኣርት ዝሓብሩና ከምኡ ሶማላውያን ኣለዉ ኣብኡ ምሳና ዝሓብሩ ማለት ኣብ ዝተፈላለየ ክሳብ ዶች ኣለዉ ገለ ደቂ ናይጀርያ እውን ኣለዉ። ስለዚ ዳርጋ ኩላ ሃገር በብቋንቋ ንኣብነት ካብ ኤርትራውያን ብትግርኛ ብዓረብን ክግበር ይከኣል ኸውን ካልእ ቋንቋ ተመፂውን ዝበለፀ ኢትዮጵያውያን ከምኡ ሶማላውያን ሱዳናውያን ደቡብ ሱዳን ከምቲ ቀዲምና ዝገለፅናዮ ኩሎም በብናቶም ናቶም መደረታት ናቶም እቲ ኣብ ውሽጦም ዘሎ ሓቅታት ከስምዑ ክንፅበዮም ኢና ተስፋ ንገብር እውን ክሓብሩና ልዕሊ ኩሉ ድማ ከምዚ ጥራይ ሓበሬታ እዮም ዝደልዩ እምበር ከምዚ ናትና ትሕት ዝበለ ክሳ ይኮን ምክንያቱ ቅድሚ ሕጂ ኣብ ዝተገብረ ናይ ብላክ ላይቭስ ማተርን ካልእ ተዓዚብናዮም ስለዝኮና መሪሕ ተራ ዝፃወት እዮም ምሳቶም ኣብቲ ከምኡ ዓይነት ሰላማዊ ሰልፍታት። ስለዚ ኣብ ኣሕዋቶም በፂሖም እውን ነዚ ጉዳይ እዚ ብልቦም ክስዕብዎ ምኳኖም ብልቦም ክሳተፍዎ ምኳኖም ተስፋ ንገብር። ልዕሊ ኩሉ ግን ንሕና ሕናቶም ኤርትራውያን ካብ ኩሉ ሲ ከምዚ ኤርትራዊ ሓዊ እናሞተ ገንዘብ ክኸፍል ይኽእል እዩ ንኸድሕኖ ማለት እዩ ሓዋ እናሞተ ገንዘብ ክትከፍል ትኽእል። ልዕሊ ኩሉ ግን ብተናፀል ገንዘብና ስለዝኸፈልና ዘይኮነ ህወት ከነድሕን ትንፋስ ክንዕቅብ ድምፅና ክላ ኣነ ዝገብሮ የብለይን ኣነ ስራሕ እንተዋዓልኩ ኣነ ቀምሻ ደይሓንኮለ ንገደ ከይበልና ሓንቲ መዓልቲ መዋእ ንክፈልሎም ንሕዋትና ሓንቲ መዓልቲ ዕሽር ንክፈልሎም ንሕዋትና። ስለዚ እቲ ድምር ድምፂ ናይ ኩላትና ናይ ባሓቂ ካብቲ ዘለዎ መቃውሕ ካብቲ ዘለዎ ማእሰርቲ ንዘለዎም ሽግራት ሰባቢሩ ናብ ድሓን ዝኮነ መንገድን ናብ ሂወቶም ከውሕስሉ ዝኽእሉ መንገድን ከብፅሖም ይኽእል እዩ ዝብል ርእቶ እዩ ዘለና። ኣነ እቶም ከምዝበልኩካ ድማ እቶም ካልኦት ኣፍሪቃውያን ኣሕዋትና ከዓ በብናቶም ተዳልዮም ኣለዉ ኣብኡ መደርቲ ኣለዉ ጭርሑታት ዘስምዑ ኣለዉ ሙዚቀኛታት ኣለዉ ብጊታርን
ላይፍ ድራማን ክጻወቱ ወይ ድማ ቲናቶም ድምጽ ከስምዑ ዝኽእሉ ዓይነት ሰባት ማለት እዩ። ስለዚ ብዝተኻእለ መጠን ልዑል ምድላዋት ንገብረሉ ኣለና። ነዚ ልዑል ምድላዋት ፅዒቦም ድማ ኩሎም ክመፁና ተስፋ ንገብር። ብፍላይ ግና እናተይ እቶም ብሳህራን ብባሕርን ዝመፅኣን ሓንቲ መዓልቲ ብሂወትና ስለ ሓውና ስለ ሓብትና ድምፀይ ውሑድ እዩ። ድምፀይ ወላ ሓንቲ ዝገብረሉ የብሉን። ኣነ ስራሕ ስለዝኾንኩ ኣነ ትምህርቲ ስለዝኾንኩ ከይበልና ሓንቲ መዓልቲ ዕሽር ንክፈለሎም ኣሕዋትና ሽዑ እቲ ድምር ውፅኢት እቲ ድምር ድምፂ ከክንዲ ብጅባና ጥራይ ንኸፍለሎም ከክንዲ ብሰልድና ጥራይ ንሕግዞም ብድምፅና ብኣእምሮና ብሓሳብና ብሕለናና ምስኦም ምህላውና ካብዚ ቀይዲ ዝወፅሉ ካብዚ ሽግር ዝወፅኦም ብሂወት ዝሰርሉ ፍታሕ ከነምፅእ ንኽእል ኢና ኢለ ይሓስባና። ፅቡቅ። ኣነ እውን እቲ ሓሲብኩምዎ ዘለኹም ናይ ብሓቂ ዓብ ሓሳብ ኢለ እየ ዝግምት። ስለዚ ዕለት 5 ሕዳር 2021 ኣብቲ ኢልኩምዎ ዘለኹም ቦታ መስትያት ቤትና እውን ኣብኡ ክንርከብ ኢና ቃል ንኣቶ ማለት እዩ። ፅቡቅ መደብ ክኸውን ተስፋ ይገብር። ነቶም ኣብ ወፅዓና ምከራን ዘለዎ ኤርትራውያን ይኹኑ ሓፈሻ ኣፍሪቃውያን ስደተኛታት ኣብ ሊብያ ከዓ ገለ ፍታሕ ዘምፅእ ክኸውን ተስፋ ይገብር። ከምዚ ዓይነት መደባት ኣብ ኩሉ ዓለም ክቅፅል እውን ፅቡቅ እዩ። ካብ ድምፂ ሓንቲ ሃገር ድምፂ ብዙሓት ሃገራት ለውጢ ከምፅእ ስለ ዝኽእል ኣብ ለንደን ተደተጋጌ ከምኡ ዓይነት ምንቅስቃሳት ኣሎ መስለኒ። ኣብ ካልኦት ከተማታት ናይ ጀርመን እውን ከምኡ ዓይነት ቁርብ ምስቶም ካልኦት ሃገራት ኮይኖም ዝገብርዎ ነገራት ዝመደብዎ ነገራት ከም ዘሎ ሰሚዑ ኣለኹ። ስለዚ ግዜካ ሂብካ ምሳይ ስለ ፀናሕካ ብጣዕሚ እየ ዘመስግነካ። ንቡንቲ ሃውስ ኣብ ስራሕኩም ዓወት ምነኢልኩም ከምኡውን ንኩሎም ኣብቲ ሰልፊ ዝመፁ ግዜኦም ጉልበቶም ገንዘቦም ዓቕሞም ኩሉ ከወፍዩ ይምሕፀኖም ማለት እዩ። ምሳይ ስለ ፀናሕካ ይቀነየለ። ቴንክዩ ዛካሓወይ ንዓኻውን በዚ ጋጣሚ ብልቢእ ዘመስግነካ። ካብ ኑርንበርግ እንዳተጓዓዝካ ኩሉ ግዜ ኣብ ነዳልዎ መደባት ብፍላይ ድማ ከምዚ ንኣሕዋትና ጠቀስ ንሃገርና ጠቀስ ኣብ ዝኾነሉ ግዜካ ጉልበትካ ኩሉ እንትናካ ሰውኢካ ምሳና ተሓብር ልዕሊ ኩሉ ድማ ሓበሬታ ሓይሊ ስለዝኾነ ሓበሬታ ስንቂ ስለዝኾነ እቲ ግቡእ ሓበሬታ ናብ ህዝቢ ተመሓላልፈልና ኩሉ ግዜ ብልቢእ ከመስግነካ ዝደሊ ደጊመን ኣብ መወዳእታን ህዝብና ብፍላይ ድማ መንእስያት ነቶም ብሳህራን ብባሕርን ዝመፁ እታ ሽግር እንታይ ምኳና ርኢናያ ኢና። እታ ሽግር እንታይ ከም ትመስል ንፈልጣ ኢና። ስለዚ ዩኒቲ ወይ ድማ ጥርናፋ ሓይሊ እዩ። ሓይሊ ስለዝኮነ ድማ ምስ ሙሉኣት ዋላ እኳ ብደረጃ መንግስትን ብካልእን ክግበር ዝግብኦ እንተኾነ ብደረጃ ውልቀ ሰባት ወይ ብደረጃ ፕላትፎርም ናይ ኡቡንቲ ሃውስ ከምዚ ዓይነት ናይ ሙሉእ ኣፍሪቃ ወይ ኣፍሪካ ኢዝ ብሊዲንግ ዝብል መደብ ተዳልዩሎ። ስለዚ ነዚ መደብ እዚ ንዓይ ንዓኻ ንክስቶ ዘይኮነ ንብምሉኦም ቶም ኣብ ሽግር ዘለዎ ኣፍሪካውያን ኣሕዋትና እየ። ስለዚ መስትያት ቤትና ኣብዚ ክሳተፍ ምሳና ካልኦት ኤርትራውያን ሜድያታት እውን ነዚ ኣቓልቦ ሂበን ኣብኡ ክሳተፋ ከምዝሓለፈ ማለት እዩ ናይ ቅድሚ ሕጂ ምስጋና እናቅረብና ከምዝሓለፈ ሕጂ እውን ክሳተፋ ምሕፅ እንታይ ይቐርብ። ልዕሊ ኩሉ ግን እቲ ኣብ ፍራንክፈርትን ከባቢኣን ዘሎ ወላ ሓንቲ ኢትኮስስ ናቲንግ። ስለዚ ኣብኡ ሓቢርና ንውዓል ክብል ዝፈቱ የቀኒየለ ዛካሓወይ ዝዕድል ስለዝሃብካና ደጊመ የመስግነካ። ሰላም መዓልቲ የቀኒየለ። መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት ተንቀሳቃሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብረኣብ እናተዳለወት እትቐርብ መደብ እያ። ኮፎቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ታወቅ ግና መሰለይ ፍትሒ